በስም አብ በወልድ በመንፈስ ቅዱስ አህዱ አምላክ በስም አብ ወመንፈስ ቅዱስ አህዱ አምላክ በስም አብ በወልድ ቅዱስ አህዱ አምላክ የእግዚአብሔር ቤተሰቦች የመሬታችን የቅድስት ድንግል ማርያም የአስራት የበረከት ልጆች የጻድቃን የሰማይታት የቅዱሳን ሁሉ ወዳጆች ከዓለም ባለሆነ ከእግዚአብሔር በሚገኝ ፍጹም ሰላም እንደምን ዋላችሁ አሚን ቸር ይቅርባዊ ሰውን የሚወድ የቸርነት ተራራ የምህረት ላይ ሉል እግዚአብሔር አምላክ አይኑን እንዳጀች ጆሮ እንደሰማች ኃጢአታችንን ፈጥኖ ሳይፈርድ ጠብቋ አቆይቶ ወራት አስፍቶ ዘመን አብዝቶ ቀን ሌሊት ክረምት በጋ አፈራርቆ ነፋሳትን አንፍሶ ብርሃናትን አመላልሶ ማያትን አፍስሶ በዚች በከበረች ለት በበዓላት ጥንት በበዓላት ነቤት በሰንበት በዚች በከበረች ቦታ በቅድስት ቤተ ክርስቲያን የቃሉ መልካም ፍሬ በልባችን እርሻ ሊዘራ ስላሰባሰበን ስሙ ይክበር ይመስገን እግዚአብሔር እንደፈቀደ ዛሬ የደረስንባት በአቢጾም ሰንበታት ሳምንት የቱ ሰንበት ስለሆነች ስለ ኒቆዲሞስ ኒቆዲሞስ ስለሚባለው ሰንበት ስለ እሱ እንማማራለን ማለት ነው እግዚአብሔር አምላክ የኔ የባሪያውን አለበት ያከናው ለእናንተ ሰሚዞሮ አስተዋይ ልቡና ለሁላችን ደግሞ የምንለወጥበትን ኃይል ያድለን ኒቆዲሞስ አቢጾም ካሉት ሰባት ሰንበታት አንደኛው ኒቆዲሞስ ነው ሰባተኛው ሰንበት ኒቆዲሞስ ነው የሚባለው ኒቆዲሞስ ከሰባቱ ሰንበታት በተለየ በተፀውኦ ስም በመጠሪያ ስም በአንድ ሰው በአንድ ግለሰብ ስም ተለይተ የተጠራ ስም ነው ዘወረደ ቅድስት ንኩራብ ነፃጉ ደብረዘይት ገብርሄር እነዚህ ሁሉ በተፀውዑ ስም ያንድ ግለሰብ ሰው ስም አይደለም ከኒቆዲሞስ ቀጥሎ ያለው ደግሞ ሆሳአናም ያንድ ግለሰብ ስም አይደለም እንደምናውቀው ስለዚህ ከስምንቱ ሰንበታት በተለየ ኒቆዲሞስ በተፀውዑ ስም በግለሰብ በአንድ ሰው መጠሪያ ስም የተጠራ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር ጀምሮ ውሃሎ አሃዱ ብእሲ ዘስሙ ኒቆዲሞስ ስሙ ኒቆዲሞስ የሚባል ከፈሪሳውያን ወገን የሆነ አንድ ሰው ነበረ አይደለም የሚለው ዋሃሎ አህዱ ብእሲ አንድ ሰው ነበረ ስሙ ስም ደግሞ ኒቆዲሞስ ነው ስለዚህ አንድ ሰው ነበረ እንዲል የአንድ ሰው ስም ነው የግለሰብ ስም ነው እና በተለየ በተለየ አቢጾም ካሉት ሰንበታት ውስጥ በግለሰብ ስም የተጠራ የተሰየመ ስም ነው ለየት ያደረገዋል የሰባተኛው ሰንበት ኒቆዲሞስ ተብሎ የተሰየመው ሰንበት ማለት ነው እንግዲህ ኒቆዲሞስ በዮሐንስ ወንጌል ምራፍ ሶስት ላይ ውሃሎ አሃዱ ለእሲ አንድ ሰው ነበረ ከፈሪሳውያን ወገን ሆነ ስሙ ኒቆዲሞስ ይሚባል ስለዚህ ኒቆዲሞስ የሚባል ሰው ደግ ነው ጻድቅ ነው ስለዚህ ስለዚህ ጾም ሳምንታት ውስጥ ከሰባቱም በተለየ በተጸውስም ተጠርቷል ይህ ኒቆዲሞስ ቤተክርስቲያን ይህ ኒቆዲሞስ የምታነሳው በዚህ በ ጊዜ ብቻ በዚህ ከሰባት ከስምንቱ ያይጾም ሳምንታት ሰባተኛ ላይ ብቻ አይደለም ስሙን አንድ ሰንበት ሰይማለት ስሙን የምታነሳው ቤተ ክርስቲያን በዚህ በከባሪ ቅዳሴ ጸሎት ላይ ከትንሣኤ ጀምሮ ከትንሣኤ እስከ በዓል ሃምሳ ባሉት ሀምሳ ቀናቶች ውስጥ ቅዳሴ ስንጀምር አካባቢ ያለው እመቦ የሚለው ዜማ ይታወና የሚለው ያነባብ ሚዜሞ ነባብ ይቀርና በምን ይተካል ሌሉያ ዮሴፎ ኒቆዲሞስ ገነዝቦ ለኢየሱስ በሰንዱናት በመንክርኪን ዮሴፍና ኒቆዲሞስ በድንቅ ጥበብ ከሙታንተ ላይ የተነሳ ኢየሱስን በበፍታ ገነዙት ያንን ነው ምናዜመው በዜማ ነው ምናዜመው ንቅዳሴ ሲጀምር አካባቢ አለ ማለት ነው ይህን ዜማ እናዜ ማለት ስለ ኒቆዲሞስ በባህል አምሳን ጊዜ ይነሳል እንዲሁም ኒቆዲሞስ በቅዳሴ ማርያም አባህርያቆስ ለእመቤታችን በደረሰው የቁርን ምስጋና ቅዳሴ ማርያም ላይ ካህኑ ለንፍቅ ካህኑ ለሚራዳው አብረቱ እየተራዳው ላለው ለንፍቅ ካህን እና ለራሱም የሚጸልየው አንድ ጸሎት ዘንተ ካህን ዛሃሎ ምስሌየ ይህን ከኔ ጋር ያለውን ካህን እንዜ ተራዳኒ በዘንቱ ምስጢር ይህን ምስጢር የተራዳኝ ያለውን ከኔ ጋር ያለውን ይህንን ካህን ረስ አድርገን ሎቱኒ ወሊተኒ እሱንም እኔንም ከመ ዮሴፍ ወዲቆ ዲሞስ ለገነ ዘው ቅዱስ የሆነ ስጋን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ ይህን ምስጢር የሚራዳኝ ከኔ ጋር ያለውን ካህን እሱንም ሎቱኒ እሱንም ሊተኒ እኔንም እረሴን አድርገን እንደ ዮሴፍና እንደ ኒቆዲሞስ አድርገን እና ዮሴፍ ደግሰው ሰው ነበር ደግነቱም በሰንበታት በአቢጾም ባሉ ሰንበታት ሰባተኛ ሰባተኛቱ ሰንበት በሱስ እንድትጠራ ሆናለች እንደሱ አድርገን ተብሎ የሚጸለየለት ደግ ሰው ነው እንደሱ አድርገን ደግ ሰው ሲሆን ነው እንደሱ አድርገን አይደል እገሌና ይባል እንደ ገሌ መሆን አይገባም ምንለው ነገር አለ ደግ ሰው ሲሆን እንደ ገሌ አድርገን እሱ ያገኘውን በረከት እንድንካፈል ይባላልና እንደ ዮሴፍ አድርገ ራስ አድርገን ተብሎ የሚጸለይለት እንደ ኒቆዲሞስ አድርገኝ ተብሎ የሚጸለለት ደግ ሰው ነው ስለዚህ እንደሱ በረከት እንቀበል ዘንድ በዚያ ጊዜ ስጋን እንደገነዙት ከዮሴፍ ጋር እንደገነዘው እንደ ኒቆዲሞስ ተብሎ እንደሱ አድርገን ተብሎ እንኳን የሚነገርለት ደግ ሰው ነው ኒቆዲሞስ ኒቆዲሞስ ቤተ ክርስቲያን ከማይፀነ ዮርዳኖስ ከአብራ መንፈስ ቅዱስ ወንድ በ40 ቀን ሴት በ ቀን ወደ ቤተ መቅደስ መጥተው ሀብተ ወልድና ስመ ክርስትና ያገኛሉ በዚያ በክርስትና ጥምቀት ጊዜ የሚነበበው የወንጌል ክፍል የኒቆዲሞስን ስም ይነሳል በዛ ሰዓት ጌታችን ለኒቆዲሞስ ስለ ጥምቀት ይህ ከዲያብሎስ ቁራኝነት ነፃ የምንወጣበት በልጅነት ጥምቀት ነውና ያን ከዲያብሎስ ቁራኝነት ነፃ የወጣንበት የልጅነት ጥምቀትን ለኒቆዲሞስ ያስተማረበት ይህ ክፍል ይነበባል ስለዚህ ክርስትና ጥምቀት ጊዜ ሁሉ ጊዜ የኒቆዲሞስ ያለበት የወንጌል ክፍል ስለሚነበብ ማለት ነው እና ኒቆዲሞስ ደግ ሰውነው ጻድቅ ሰው ነው በበዓጾማት ብቻ ሲሆን በበዓላትም ሰሙ ይነሳለታል በጾም ጊዜ ጾም ጊዜ ሰባተኛው ሰንበት በሱ ስም ይጠራል ይህን ጾሙን ጨርሰን ደግሞ የጊዜ ትፍሴት አለ የደስታ ጊዜ እነዛ ሳ ሀምሳ የምንላቸው የሀምሳ ቀናት ጊዜያቶች አሉ በዚያም በደስታ ደስ በምንሰኝባቸው የሀምሳ ቀናት ጊዜዎችም ኒቆዲሞስ እመቦ ብእሲ ህየንተ እመቦ ብእሲ እመቦ ብእሲ በሚለው ፈንታ ኢየሱስም ከዮሴፍ ጋር ደግሞ የሚነሳለት ደግ ሰው ነው ማለት ነው ስለዚህ በጾም ወቅትም በበዓል ወቅትም ስሙ ይነሳል በጊዜ ሀዘን በምናዝንበት ጊዜ ይነሳል በጾም ጊዜ ማለት ነው እንዲሁም በጊዜ ትፍስህት ደስ በምንሰኝባቸው በእነዚህ በበዓል 50 ቀኖችም ጊዜያቶችም ስሙ ይነሳለታልና በባለም በአጽዋ በሀዘን በአጽዋማትም በሀዘንም በደስታም ጊዜ ስሙ የሚነሳለት ደግ ሰው ነው ኒቆዲሞስ የኒቆዲሞስ ለመስማት በሚመች መልኩ ለመስማት በሚመች መልኩ ከሰማንም በኋላ ደግሞ ለማስታወስ በሚመች መልኩ የኒቆዲሞስን ነገር እናንሳ ሶስት ቁጥር የኒቆዲሞስን ነገር በሶስት ቁጥር ለማየት እንሞክር ስለዚህ ሶስት ቁጥርና ኒቆዲሞስ የኒቆዲሞስን ጉዳይ በሶስት ቁጥር በኩል ለመመልከት እንሞክር ለመረዳት የሚመቻል ከተረዳን ከሰማነው በኋላ ደግሞ ለማስታወስ ስለሚረዳ ማለት ነው የመጀመሪያው ነጥብ የመጀመሪያው ቁጥር ምስጢር ውስጥ በተአመረ ኢየሱስ ላይ ርቁሳን መናፍስት ቅዱሳን መላእክት ጌታችን ሊወለድ 25 ቀን ሲቀረው ቅዱሳን መላእክት ከሰማይ እስከ ምድር ድረስ ክንፍለ ክንፍ ገጥመው እየጠበቁ ነበርና አርክሳ መናፍስት ወደ ቤቴሌ መቅረብ አልተቻላቸው ቅዱሳን መላእክት እንደ እሳት እየነደፉ ያባረሯቸው ነበርና ይህን የተመለከቱ የዲያብሎስ ሰራዊት ወደ አለቃቸው ሄደ ይሄን ነገሩት እሱም መጣ ቅዱሳን መላእክት አሁንም እሱን እየነደፉ እንደ እሳት እየነደፉ መለሱት ማን ቢወለድ ነው ብሎ ጨነቀው ወደ ላይ ቢወጣ ወደ ታች ቢወርድ ፅንፍ ለፅንፍ ብሄድ የሚመልስለት የሚነግረው አጣ በዚህ ጊዜ ሊነግሩኝ ይችላሉ ብሎ ያሰራቸው የአይሁድ ሊቃውንትን ነው እና ዲያብሎስ በቤቴል ምን እየተፈጠረ እንደሆነ ማን ተወልዶ እንደሆነ ሊጠይቃቸው ከሄዱ ሶስት ሰዎች መካከል አንዱ ኒቆዲሞስ ነው እነዚያ ሶስት ሰዎች አንደኛው ኒቆዲሞስ ሁለተኛው ቀላዮጳ ሶስተኛው ደግሞ ገማሊያል ናቸው ኒቆዲሞስ ቀላዮጳና ገማሊያል ናቸው ከነዚህ ከሶስት የአይሁድ ሊቃናት ውስጥ አንዱ ኒቆዲሞስ ነው ማለት ነው ዲያብሎስ ምን ቤተልሔም ውስጥ ምን እየተፈጠረ እንደሆነ ጌታችን በተወለደ ጊዜ ማለት ነው ከሶስቱም ለዲያብሎስ የመለሰለት የተነተነለት ደግሞ ኒቆዲሞስ ነበር እና የኒቆዲሞስ መምህርነት ተጠያቂ መምህርም ነው ኒቆዲሞስ እንጂ ጌታችን ኢየሱስ ክርስቶስ ስለ ጥምቀት በነገረው ትምህርት ላይ አንተ አለቃቸው ስትሆን ይህንን ነገር አታውቅምና አለቃቸው እልቅና እልቅና አንድም በመምህርነት ነው ስለዚህ የአይሁድ አለቃቸው ስትሆን ማለት መምህራቸው ስትሆን ይህን አታውቀምን አለው የአይሁድ መምህር ነው ስለዚህ ኒቆዲሞስ መምህር ሲባል ተጠያቂ መምህር ማለት ነው ምስክር ያለው ማለት ነው ዛሬ መጋቢ ብሉ እንደምንላቸው ብልያትን ያጠኑ ቤተ ክርስቲያን ምስክርነት የሰጠቻቸው ምስክር ያላቸው ተጠያቂ ማለት ነው እንዲሁ መምህር ብቻ ሲሆን ተጠያቂ መምህር እና ምስክር ያለው መምህር ተጠያቂ መምህርም ጭምር ነው እንዲ መምህር ሲባል እልቅናው መምህርነቱ በልቅና ውስጥ ያለ ነው ስለዚህ ይህንን መምህር ሲባል ይንንም ልናስተውት ተጠያቂ መሆኑን ምስክር ያለው መሆኑንም ልንረዳ ያስፈልጋል ማለት ነው ኒቆዲሞስ ከሶስቱ ዲያብሎስ ከጠየቀው የጌታችን መወለድ ዜናውን ማን ተውልድ ለማወቅ ከጠየቃቸው ሶስት ሊቃናት አንዱ ኒቆዲሞስ ነው ማለት ነው ሁለተኛ ምስጢረ ቁርባን የሀዲስ ኪዳሚ መስዋይት የከበረው አማናዊ የጌታችን ቅዱስ ጋር ክቡር ደም ጌታችን የመሰረተበት አማናዊ የአዲስ ጊዜ መስዋየት የተመሰረተበት ቤት ሶስት ሰዎች ይጠቀሳሉ ስለ ሚስጥረ ቁርባን ሲነሳ በማን ቤት ነው የተመሰረተው ሲባል ሶስት ሰዎች ይነሳሉ ከሶስቱ ከሚነሱት ከስቱ ሰዎች አንዱ ኒቆዲሞስ ነው አንደኛ ኒቆዲሞስ ነው ሁለተኛ ስምኦን ነው ሶስተኛ ደግሞ አልአዛር ነው ስለ ሚስጥረ ቁርባን በአልአዛር ቤት ተመሰረተ ቢባል ልክ ነው ቤት ቢሉ ልክ ነው በኒቆዲሞስ ቤት ቢሉ በኒቆዲሞስ ልክ ነው የሚጣላ አይደለም መተርጉማን መምህራን አንድ ሰው ሰው ሶስት ልጆች ቢኖሩትና ሶስት ፎቅ ያለው አንድ ቤት ሶስት ፎቅ ቢኖረው የላይኛውን ክፍል ወለል ለአንደኛው ልጁ የማሐለኛውን ወለል ለአንደኛው ልጁ የታችኛውን ወለል ለአንደኛው ልጁ ቢሰጥና ቢያከፋፍል ሶስት ቤት አይባልም እንደዚሁም ሁሉ ኒቆዲሞስ ስምዖንና አላዛር የአንድ ሰው ልጆች ናቸውና በኒቆዲሞስም ቤት በስምዖንም ቤት በአላዛርም ቤት ምስጢር ለቁርባን ተመስርቷል ቢባል አይደለም ስለዚህ ኒቆዲሞስ በቤቱ የሐዲስ ኪዳን አማናዊ የሐዲስ ኪዳን መስዋዕት ቁርባን የተመሰረተለት ደግ ሰው ነው ለዚህም ክብር የበቃ ደግ ሰው ነው እዚህ ላይ አንድ ነገር ማንሳት ያስፈልጋል ኒቆዲሞስ በዮሐንስ ወንጌል ምራፍ ሶስት ላይ ጌታችን ፋሲካ ሊያከበር ወደ ኢየሩሳሌም ወጣ ኒቆዲሞስ ደግሞ ወደ ጌታችን ሄዶ ሌሊት ተማረ ሌሊት ሌሊት ወደ ጌታችን ሄደ ይማር ነበረ ኒቆዲሞስ ኒቆዲሞስ ወደ ጌታችን መቶ ተማረ ጌታችን ደግሞ ወደ ኒቆዲሞስ ቤት መጣ አስቀድሞ ኒቆዲሞስ ነው ጌታችን ያለበት ድረስ እየመጣ ይማር የነበረ ከዚያ በኋላ ጌታችን ደግሞ ኒቆዲሞስ ያለበት ቤት ድረስ መቶ የሐዲስ ኪዳኑ መስዋየት ሚስጥር ቁርባን መሰረተ ማለት እና ወደ እግዚአብሔር ቤት መምጣት እንቻላል አንዳንዶቻችን ቤት ብጸልይ እግዚአብሔር ሰሚ ነው ዋናው ልብ ዋናው ልብ ንጹህ ይሁን ልብ ንጽህናም እንዳለ ነው ነገር ግን ቤት ብጸልይ እንደዚህ ባረግ ብለን አንዳንዶቻችን ወደ ኢትዮጵያ መምጣትን ንስንስ ምን ሰዎች አለን ቀላል ነገር እንዳይመስለን ወደ ቤት እግዚአብሔር ለጉበይ መምጣት ቃል እግዚአብሔር ለመስማት ለመጸለይ ስርዓት ለኩ ለማድረስ ቅዳሴ ጸሎቶችን ሁሉ ለመካፈል ወደ ቤተ እግዚአብሔር መምጠት ቀላል አይመስልም ኒቆዲሞስ ጌታችን ወዳለበት ሄደ ጌታችን ደግሞ ኒቆዲሞስ ወዳለበት መጣ ስለዚህ ወደ እግዚአብሔር ቤት የመጣ ሰው ሲመለስ በረከት ይዞር ይመለሰው ዛሬ ወደ እግዚአብሔር ቤት ብንመጣ ነገ ደግሞ እግዚአብሔር እኛ ቤት ይገባል ስለዚህ ወደ እግዚአብሔር ቤት መመላለስን በእግዚአብሔር ቤት ደጅ መጥናትን እንደቀላል ነገር አንቁጠረው ኒቆዲሞስ በመጀመሪያ ፋሲካ ጌታችንን ወደ ጌታችን መጥቶ ተማረ ጌታችን ደግሞ በመጨረሻው በከበር ፋሲካ ሚስጥረ ቁርባኑን በኒቆዲሞስ ቤት እሱ ደግሞ መጣና መሰረተለት እና ወደ ቤተ እግዚአብሔር መመላለሱን እንደ ቀለል ያለ ነገር እንዳንቆጥረው በረከት ይዘን የምንመለስበት እግዚአብሔር ደግሞ ነገበኛ ቤት የሚገባበት ቤታችን የሚጎበኝበት ይሆናል እና በዚህም ይገባል ስለዚህ እነዚህ ሶስት ሰዎች ኒቆዲሞስ ስምዖንና አላዛር ይባላሉ ከሶስቱ አንዱ ኒቆዲሞስ ነው ማለት ነው ሌላው በሉቃስ ምዕራፍ ላይ የሉቃስ ምዕራፍ ላይ ጌታችን ከሙታን ከተነሳ በኋላ ሁለት አልዛርና ኒቆዲሞስና ቀለወጳ የሚባሉ ከኢየሩሳሌም ወደ ኤማሆስ እየሄዱ ነበር ከኢየሩሳሌም እስከ ኤማሁስ 60 ምዕራፍ ይሆናል መንገዱ ነገረ ክርስቶስን አንስተው ነበር እየተነጋገሩ ሄዱ የነበሩት እነሱ ሲሄዱ በመካከላቸው ጌታችን ተገኘ እነሱ ማን እንደሆነ አላወቁም ነበር ግን ስለሱ ያወሩ ነበረ ተነጋገሩ እየተነጋገሩ ሄዱ መጨረሻ ላይ እንጀራ ሲደርሰው እንጀራ ሲቆርሱ እሱ መሆኑ ተገለጠላቸው ና በዚያ ሰዓት ይላል ተመልሰው ሄደው ለሐዋርያት እየነገሯቸው እያለ በዚህ ደግሞ ጌታችን ተገልጦ ለሁሉም ታያቸው ትን ገለጠላቸው ማለት ነው መጀመሪያ ለማርያም መግደላ ታያት እዚህ ደግሞ በኤማውስ መንገድ ወደ ኤማውስ በሚሄዱት ለሚሄዱት ለኒቆዲሞስና ለቃለ ታያቸው ስለዚህ ትንሳኤውን ለሐዋርያት ሁሉ ከመታየቱ አስቀድሞ ትን ከገለጠላቸው ሰዎች መካከል ከነዚህ ማራ መግደላ ቤት ኒቆዲሞስና ቃለ ይወጣ ኒቆዲሞስ ወደ ኤማውስ እየሄዱ ማርያም መግደላ ቤት ደግሞ ለብቻዋ እነዚህ ሶስት የትንሳኤው ምስክሮች ነበሩ ከዚያ በኋላ ሶስቱም ባለው ሐዋርያት በተሰበሰቡበት በተዘጋ ገብቶ ደግሞ ትንስያውን በህብረት ገለጠላቸው ሁሉም ባሉበት ማለት ነው እና ከገለጠላቸው እነዚህ ሶስት ሰዎች ማርያም መግደላ ቤት ኒቆዲሞስና ና ቀላዮጳ ከነዚህ ከሶስቱ አንዱ ኒቆዲሞስ ለዚህም ክፍ የበቃ ሰው ነው ትንስያውን ቀድሞ ለማየት የበቃ ሰው ነው እና ታላቅ ደግ ሰው ነው በዚህ ቤሞስ መንገድ ሲሄዱ ኒቆዲሞስ እየተነጋገሩ የነበሩት ነገረ ክርስቶስን ነገረ ክርስቶስን እየተነጋገሩ ስለነበር በመካከላቸው ክርስቶስ ተገኘ ማለት ነው ቃል ኃይል አለው እኛ በምድር ላይ ቃል ኃይል እንዳለው ልንረዳ ያስፈልጋል ሰዎች በሚነጋገሩት ነገር በሚያወሩት ወሬ የሚያወሩት የቃላቸው ባለቤት መካከላቸው ይገኛል ይሄ የዓለም ህግ ነው ተፈጥሯዊ ህግ ግዴታ ነው የምናወረው ክፋትን ሐሜትን ተንኮልን ከሆነ የነዚህ ነገሮች ሁሉ ባለቤት መካከላችን ይገኛል ርኩስ መንፈስ ማለት ነገረ ክርስቶስን ነገረ እግዚአብሔርን በምንጫወት ሰዓት የቃሉ ባለቤት መካከላችን ይገኛል በረዴት ማለት እነዚህ ሁለቱ የሞስ መንገደኞች ነገር ክርስቶስን ስለሚጨዋወቱ ሲወያዩ ስለነበረ በመካከላቸው ክርስቶስ ተገኘ ይሄ በመካከላችን ስ ብዙዎቻችን ስንጫወት ስናወራ ስለምናወረው ረሰ ጉዳይ አድርገን ስለምንነጋገረው ነገር ልነጠነቀቅ ይገባል በጣም ቃል ሀይል አለው ምድር ላይ በእስራኤል እስራኤላውያን በግብፅ ባህርነት እጅግ በጣም ሲጨቆኑ እግዚአብሔር አምላክ ራሄል ልጆቿን ከጭቃጋ ብትረግጣቸው ያን ጊዜ ንባን ወደ ሰማይ በትረጭ እግዚአብሔር የራሄልን እንባ ሰረገል አድርጎ እንዲሁም ደግሞ አብርሃም በአካለ ነፍስ በአካለ ነፍስ ቃል ኪዳኑን እያሳሰበ ይካሰስ ነበር ከእግዚአብሔር ይላል እግዚአብሔር አብርሃም በአካለ ስጋ ያለ ማታ ላይ ወደ ረሰደር ወደ ተራራ ጫፋ ወጣውና ከዋክብትን ቁጠር አለ ልቆጥራቸው አልችል ማለ እንዲ ልቆጥራቸው እንዳልቻልክ እንደ ሰማይ ከዋክብት ዘሮች ክንዲ ይበዛሉ አለው ነጋ ጣዋት ላይ ደግሞ ወደ ከንፈራው አይሮሰደር ከንፈር ማለት ከሰነት ክፍላችን ይሄ ነው አንድም የቦታ ጥሬ ይላሉ መምህር አልቃውንት የቦታ ጥሬ ማለት ወሰንን ቦታን የሚናገር ማለት ነው እና ከንፈረ ባይር ማለት የባህር ዳርቻ ማለት ነው ከንፈር ዳርቻ ተብሎ ይተረጎመል ለቦታ ሲሆን እና በከንፈረ ዳርቻ ወሰደውና የባህር ዳርቻ አሽዋዎችን ሆፃውን ቁጠር አለው ሊቆጥራቸው አንስ እይክ ሁሉ ቆተው ሙኒ ሊቆጥራቸው አይቻለኝ ማለት ሊቆጥራቸው እንዳልቻል በባህር ዳር እንዳሉ አሽዋዎች እንዲም ልጆች ደግሞ እንደዚህ ይበዛሉ ብሎ ቃል ገባለ በጣም በቢደንቁ ሁኔታ እግዚአብሔር ለአብርሃም ቃል ኪዳን ሲገባለት አምላክነቱንም የገለጠ ነበር ማታ ላይ ተራራ ላይ ነው ያወጣው ያስቆጠረው ከቁጠራ ያለ ከዋክብትን ነው ሲነጋ ደግሞ ወደ ምድር አውርዶ በአሸዋው በባህሩ ዳር ባሉ አሸዋዎች ነው ቃል ኪዳን የገባለት እና ጊዜያቱ የቃል ኪዳኑ ጊዜ ስናይ አንደኛው ማታ ነው አንደኛው ጠዋት ነው አንዳንዶች ቀንን ለእግዚአብሔር ለበጎ አምላክ አንዳንዶች ደግሞ ማታን የፈጠረው ደግሞ ክፉ አምላክ ነው እያሉ አማልክቶቻቸው ብዙ እንደተባለ አማልክቶቻቸውን የሚያበዙ አሉ ቀንን የሚፈጠርኩ ኔ ነኝ ማታን የሚፈጠርኩ እኔ ነኝ ሲል ለአብርሃም ቀንም ቃል ኪዳን ገባለት ማታም ቃል ኪዳን ገባለት ቦታዎችን ስንሄ ደግሞ በሰማይ ባሉ ከዋክብትና በምድር ባለ ሰማይንም የፈጠርኩ ምድርንም የፈጠርኩ እኔ ነኝ ሲል ነውእና በሚደንቅ ሁኔታ በአብርሃም ቃል ኪዳን ብቻ እግዚአብሔር አምላክነቱን ገልጧል የሰማይም የምድር ማምላክ እኔ የቀንም የማታም የሌሊት ማምላክ እኔ ሲል ለአብርሃም በገባል ቃል ብቻ የሰማይ የምድር የቀን የሌሊት አምላክነቱን ላ ገልጧል እና አብርሃም ይህን ቃል ኪዳን ይዞ እግዚአብሔር በአካለ ነፍስ ከእግዚአብሔር ይካሰስ ነበረ ልጆቼ ከጭቃቃ እየተረገጡ ነው የሚበዙት ብሎ ይናገር ነበር እና ይህን እግዚአብሔር የአብርሃምን ቃል ኪዳን ይዞ የራሄልን ምንባስ አድርጎ በሙሴና በአሮን ምግብና እስራኤል ነፃ ሊያወጣ አሩንና ሙሴን አገናኛቸው አሩንና ሙሴ ሲገናኙ አሩን ከጋምሴ ከደብረ ሲና ሙሴ ተራከቡ ስላሴ ይላል መጽሐፍ ከጋምሴ ከደብረ ሲና ሙሴ ሲመጡ ደብረ ስላሴ ደብረ በሚባል ቦታ ተገናኙ ይላል ሁለቱ ሲገናኙ ያ ቦታ አስቀድሞ ከነሱ መገናኘት በፊት ደብረ እግዚአብሔር ተራራ የስላሴ ተራራ ነበር እነሱ ከተገናኙና ካወሩ በኋላ ያወሩት ወሬ ነገር እግዚአብሔርን ስለሆነ ያቦታምን ተባለ ደብረ እግዚአብሔር ደብረ ስላሴ ተባለ እኛ ስ በምናወራው እነዚህም ሁለቱ የማውስ መንገደኞች እነዚህ ሁለቱ ያወሩት የነበረው ነገር ክርስቶስን ስለሆነ በመካከላቸው ጌታችን ኢየሱስ ክርስቶስ ተገኘ እና በምናወራው ወሬ በምናወራው ወሬ በመካፋችን በሚወጣው ቃል ቆመን ያወራንበት ቦታ እንደ ሙሴና እንደ አሮን እነሱ ሲገናኙ ቆመው ያወሩበት ቦታ ያወሩት ወሬ ነገር እግዚአብሔርን ስለሆነ ቦታው ደብረ እግዚአብሔር ተባለ እኛ ተገናኝተን በመናወራወሪ ቦታ ቦታዎች ስም ይጣላችሁ ቢባል ምን አይነት ስሞች አለም ላይ ሊበዙ ይችላል አንድ ካፌ ውስጥ ገብተን ከባንጀሮቻችን ጋር በመናወራወሪ ራስ ባረግን ጉዳይ ያ ካፌ ስም ይጣለፍ ይባል ምን አይነት ካፌ ይበዛል አይደል ሐሚድ ካፌ ይበዛል አይደል እናልባት ዓለም ላይ አንድ ድልድይ ሄደን እናልባት አሁን አድባ ድልድይ ላይ ሄደን እዛ ድልድይ ላይ ባወራን ወሬ ራስ ባደረግን ጉዳይ ያ ድልድይ ስም ይጣለፍ ቢባል ምን አይነት ስም ይበዛል ለሐሰት ሐሰት አደባባይ ለሐሰት ድልድይ ሊሆን ይችላል በየአደባባዩ? ስሞች ዓለም ሁሉ በአለምታዊ ስም ትሞላ ነበረ ነገር ግን እነዚህ ሙሴና አሮን ባወሩት ወሬ ደብረ አስባሉ ቦታውን አስባረኩት ካንደ በታችው ወጣ ቃል ኒቆዲሞስና ቃል የውጣም ደግሞ በመካከላቸው የቃላቸው ያወሩት የነበረ የቃሉ ባለቤት ክርስቶስ መካከላቸው ተገኘና ዛሬም ለቃላችን ልንጠነቀቅ ይገባል ኒቆዲሞስ በኤሞስ መንገደኞች በዚህ ምስጢር የሚነሳ ነው ሌላው ኒቆዲሞስን ያወቅነው ነው በዮሐንስ ወንጌል ምዕራፍ 3 ላይ ነው ኒቆዲሞስ ለመጀመሪያ ጊዜ ተዋወቀ ነው ስሙንም ይስማ ነው ላይ ነው ላይ ነው በምዕራፍ ላይ ብቻ ቁጥር የኒቆዲሞስን ታሪክ ቁጥር ነው እየተረዳን የመጀመሪያ በዮሐንስ ወንጌል ላይ ነው ቀጣይ ደግሞ ሌላ የ ቁጥር ነጥባችን ኒቆዲሞስ በዮሐንስ ወንጌል ጊዜ ተነስቷል ጊዜ አንደኛ ምዕራፍ ላይ ሁለተኛ ምዕራፍ ሰባት ላይ ሶስተኛ ደግሞ ምዕራፍ 19 ላይ ተነስቷል። ስለዚህ በዮሐንስ ወንጌል ሶስት የተነስተዋል ለመጀመሪያ ጊዜ ያወቅነው ደግሞ በምዕራፍ 3 ላይ ነው እዚህ ላይ ሁላችን ልብ ማለት የሚገባን አንድ ነገር ይኖራል ኒቆዲሞስ በዮሐንስ ወንጌል ሶስት ጊዜ ተገልጧል ሶስት ጊዜ ስሙ ተነስቷል። አንደኛ ምዕራፍ 3 ላይ ነው አይደል ለትምህርት ነው ሌሊት መቶ ከጌታችን ስር ይማር ነበረ ኒቆዲሞስ ኒቆዲሞስ ሌሊት መጥቶ በሚማር ሰዓት በዚህ በዮሐንስ ወንጌል ምዕራፍ 3 ጀምሮ ጌታችን ስለ ሚስጥረ ጥምቀት ነበር ያስተምረው የነበረው ስለ ሚስጥራ ያስተምረው ነበር እጅግ ከብዶት ነበር እሱ ለመረዳትም ከብዶት ነበር ጌታችን እውነት እውነት ላለው ዳግመኛ ሰው ካልተወለደ በቀር የገህር መንግስት አያይም ማለት ሰው እንዴት ወደ አባት ጉልበት ወደ እናት ማይጸል ሊመለስ ይችላል አላ አማን አማን መንፈስ ቅዱስ ወማይ ከመንፈስ ቅዱስና ከውሃ የሚለውን ደግሞ ነገር ያልተወለደ መንግስት ተሰማት አይገባባትም አይደለም አያትም አያትም ጭራሽ ማለት ነውና እይዴ ያለ መንግስት እግዚአብሔር መንግስት እግዚአብሔርን አያትም አንደም አይገባባትም ይሄ በጣም ከብዶት ነበርና ጌታችን እንግዲህ ሙሉ በዮሐንስ ወንጌል ምዕራፍ 3 ያለውን ሙሉ ከፍሉ ጌታችን ለኒቆዲሞስ ያስተማረው ኒቆዲሞስ የጠየቀውን በወንጌል ክፍል በስፋ ስላለ ያን ሙሉ እናንተ ታነባላችሁ እኛ ብቻ ማንሳት ስለምንችል ማለት ተሰፍሮ የተሰጠ ደቂቃ ስለሆነ ይሄ ኒቆዲሞስ ሌሊት እየመጣ ይማር ነበረ ሌሊት ሲማር በዮሐንስ ወንጌል ላይ ጌታችን ምስጥራ ጥምቀትን አስተማረው በጣም በሚደንቅ ሁኔታ ሌሊት የሚለው ቃል ከሚያስተረጉማቸው ነገሮች አንዱ አንደኛ ኦሪት ኦሪት ሌሊት ተብሎ ተነግሯል ሁለተኛ ድንቁርና ሌሊት ተብሏል ሶስተኛ ዲያብሎስ በዲያብሎስ አገዛዝ ውስጥ መኖራችን ሌሊት ተብሏል እና ኦሪት ድንቁርናና በዲያብሎስ አገዛዝ ውስጥ መገዛት ስለዚህ ኒቆዲሞስ ሌሊት እየመጣ ይማር ነበር ማለት ሰው በድንቁርና በኦሪትና በዲያብሎስ ቁራኝነት ነበረ ማለት ነው እኔ የመጣሁት እያለው ነው ጌታችን የሱስ ክርስቶስ ኒቆዲሞስን በሌሊት መቶ መማሩ እኔ የመጣሁት አለምን ከኦሪት ከድንቁረናና በኦሪት ጨለማ ከተባለች ኦሪት በጥርስ በጥርስ አይን በአይን ነፍስ በነፍስ ይጥፋትል ከነበረች ኦሪት ከድንቁረናና በዲያብሎስ ከመገዛት ምን እንድል ነው ነፃ እንዳወጣችሁ ነው ሲል ጌታችን በሌሊት የኒቆዲሞስ መምጣት በዚህ መልክ መምራን አመስጥረው ይናገራሉ ሌላው በሚደንቅ ሁኔታ ሌሊት ከሚመሰልባቸው ነገሮች አንዱ የዲያብሎስ አገዛዝ ነው ብያቸው በዲያብሎስ መገዛት ሌሊት ተዘሏል ከዲያብሎስ አገዛዝ ነፃ ያወጣ ነው በልጅነት ከኦሪት ነፃ ያወጣ ነው በወንጌል ነው ከድንቁርና ነፃ የወጣ ነው በእውቀት ነው ጌታችን ለኒቆዲሞስ ወንጌልን እየነገረው ነው እውቀትንም እየነገረው ነው ስለዚህ ከኦሪት ድንቁርና ከተባለ ሌሊት ነጻ እያወጣው ነው ኒቆዲሞስን ማለት ነው እንዲሁም ደግሞ መጨረሻ ላይ ደግሞ ከዲያብሎስ አገዛዝ ከዲያብሎስ አገዛዝ ደግሞ ነፃ የምንወጣው በምንድን ነው በምስጢረ ጥምቀት በልጅነት ጥምቀት ነው በልጅነት ጥምቀት በክርስትና ጥምቀት ማለት ነው ኒቆዲሞስ ሶስቱን በሌሊት መምጣቱ ሌሊት ከሚመሰልባቸው አንዱ በዲያብሎስ ቁራኝነት መገዛት ነው የዲያብሎስ ቁራኝነት ደግሞ ነፃ የምንወጣው ከዲያብሎስ ቁራኝነት በልጅነት ጸጋ ነው ያ የልጅነት ጸጋ የሚገኘው በጥምቀት ነው ያን ጥምቀት ደግሞ ጌታችን ያስተማረው ነው ለኒቆዲሞስ ማለት ነው በዚህ በሚደንቅ ሁኔታ ሌሊት መምጣቱ በእንዲህ ባለ ምስጢር ምምራን አመስጥሮ ይናገራሉ እና በዮሐንስ ወንጌል ምዕራፍ 3 ላይ ለትምህርት ነው ሲነሳም እየተማር እንደሆነ እየጠየቀ እየሰማ እንደሆነ ነው ቀጣይ በምዕራፍ 7 ላይ የዮሐንስ ወንጌል ምዕራፍ ላይ ደግሞ ሲመሰክር ነው የተገለጠው ሲመሰክር ፈሪሳውያን ጌታችንን እንዲይዙት ሎሌዎቹን ላኩ እነዛ ሎሌዎች ሎሌዎች ቁጭ ብለ ሰሙትና ተመልሰው መጡ ካህናት አለቆችና ፈሪሳውያን ለምን ይዛችሁት አልመጣችሁም ብለው ጠየቁ ጌታችንም እነዚያ የተናገሩት ያ ሰው እንደተናገረ ከቶ ማንም አልተናገረም ሊይዙት ነበር የሄዱት ትምህርቱን ሰምተው ተገርሞ ተመለሱ የታለበጃችሁ ይዛችሁት ለምን ይዛችሁት ብለው ጠየቁ ፈሪሳውያን የካህናት አለቆች ያ ሰው እንደተናገረው ከቶ ማንም አልተናገረም ብለው መሰከሩ እነዛም ሰዎች በዚህ ጊዜ ኒቆዲሞስም ምስክርነት ሰጠ ማለት ነው በጌታችን ላይ ኃይለ ቃል ሲናገሩ የማይገባ ነገር ሲናገሩ ፈሪሳውያንና የካህናት አለቆች ኒቆዲሞስ አንድ ምስክርነት ሰጠ ህጋችን አለ ህጋችን አስቀድሞ ሳይሰማ አስቀድሞ ሳይሰማ የሰራውንም ሳያይ በሰው ይፈርዳልን አላቸው በሰው እንዴት ይፈርዳል መጀመሪያ ያየውን በጣም በሚደንቅ ሁኔታ ኒቆዲሞስ ያየውን አይቷል የሰማውን ሰምቷል በልቡ ኒቆዲሞስ ምን እያለ ይመስላቸዋል አሁን ኒቆዲሞስ ምስክርነት እየሰጠ ነው ህጋችን አለ ህጋችን አስቀድሞ ሳይሰማ አለ አስቀድሞ ሳይሰማ ሲል ኒቆዲሞስ ምን እያለ ነው እኔ ሰምቻለሁ እኔ ልቤ ተቃጥሏል እኔ ስሰሙ ልቤ ይብ ነበረ ስለዚህ በልቡ ምን እያሰበ ነው እኔ ሰሞትን ሰምቻለሁ እኔ ሰሞት ብትሰሙ እያለ እያሰበ ነበር ኒቆዲሞስ ህጋችን አስቀድሞ ሳይሰማ አለ እሱ ሰምቷላ ከዛን የሰራውን ሳይ አለ ጌታችን የሰራውን ስራ አይቷላ ኒቆዲሞስ ስለዚህ የሰማ ሰው ያየሰው ስለሆነ አስቀድመን የሰራውን ሳናይ የሰማኑን አስቀድሞ ሳይሰማ ህጋችን ሰው ይፈርዳልን ብሎ ተናግሯልና የሰማና ያየ ሰው የሚመሰክረውን ምስክር ነው የሚመሰክረው ምዕራፍ ሰባት ላይ ሲመሰክር ነው የተነሳው በመጽሐፍ ቅዱስ ክፍል ላይ ባየዋንስ ወንጌ ሶስተኛ የተነሳው ኒቆዲሞስ በምዕራፍ 19 ላይ ነው ምዕራፍ 19 ላይ የተነሳው ደግሞ ስራ ሲሰራ ነው ጌታችንን ሲገንዝ ማለት ግንዘት ተግባራዊ ስራ ነው ስለዚህ ኒቆዲሞስ በሶስት ነገር ተነስቷል። አንደኛ ምዕራፍ ሶስት ላይ ሲማርና ሲጠይቅ ምዕራፍ ሰባት ላይ ሲመሰክር ሰው የተማረውን የተረዳውን መመስከር አለበት ነው ሶስተኛ ሰው የተማረውን የመሰከረው ነገር መስራት አለበት ነው በዮሐንስ ወንጌል ምዕራፍ 19 ላይ ስራ ሲሰራ ተገልጧል ስለዚህ በትምህርት በምስክርነትና በስራ የተገለጠ ደግ ሰው ነውና ከኒቆዲሞስ ታሪክ ከምንማራቸው ታላላቅ ክፍሎች አንዱ መማር እንዳለብን የተማሩን መመስከር እንዳለብን የመሰከር መስራት እንዳለብን ከኒቆዲሞስ ታሪክ የምንማረው ክፍል ነው ማለት ነው እና ኒቆዲሞስ እንዲያለ ደግ ሰው ነበረ ጌታችን አንተ የአይሁድ አለቃቸው ስትሆን ይህን አታውቀምን አለው ስለ ልጅነት ጥምቀት ጌታችን በሚነግረው ሰዓት ማለት ነው ኒቆዲሞስ የሀዲስ ኪዳኑ ትምህርት የልጅነት ጥምቀት ትምህርት ትንሽ ከብዶት ነበር ሰዓት እንዴት ነው አምስ ደቂቃን ቃል ሰላም እያከ አምስት ደቂቃን ይቀራ ቆንጆ ልልህ እያልኩኝ እንዳላቋረጥባችሁ እያልኩ ነበር ቆንጆ እንኳን ነገራቸው ጌታችን ኢየሱስ ክርስቶስ ስለ ልጅነት ጥምቀት ለኒቆዲሞስ ሲነግረው ኒቆዲሞስ እንዴት ወደ አባቱ ጉልበት ወደ እናቱ ሊመለስ ይችላል እያለ ሲያስብ ጌታችን ቅድም እንዳነሳ ነው አንተ የአይሁድ አለቃቸው ስትሆን ይህን አታውቅምን አለው አለም ልሞ መገሰ መምህራን አለቃቸው ብሎ ከፍ ከፍ አደረገውን አታውቅምን አለው አንዳንድ ጊዜ ሀሳቦቻችንን ስንናገር ከክፉ ነገር መጀመር እንደሌለብን ነው በጎ ነገር አስቀድመን ከዚያ ቀጥሎ ያለውን ደግሞ ልንተች ያሰብንን ጉዳይ ጉለት ልንናገር ብንፈልግ መጀመሪያ ግን ሙላትን ወ ጥሩ ጎንን ማንሳት እንደሚገባ ማለምለም ከዛ መገሰጽ እንደሚገባ ጌታችን ካስተማረን ጥበቦች አንዱ ሰውን በምንናገርበት ጊዜ አንዱ ይሄ ትልቅ ጉዳይ ነው ማለት ነው እና ጌታችን ይህን ለኒቆዲሞስ ሲያስረዳው መልአኮሙ ለአይሁድ ነው የሚለው መልአኮሙ ለአይሁድ ማለት አለቃቸው ማለት ነው ቅድም አንዱን እንዳነሳ ነው የኒቆዲሞስ እልቅና አንደኛ በትምህርት ነው ሁለተኛ በሹመት ነው ሶስተኛ ደግሞ ባለጠጋ ነው አለቃ ያስባለው በባለጥግነቱ በሹመቱና በትምህርቱ ነው ሶስቱ ነገሮች አሉት ስለዚህ በዚህ ዘመን ኒቆዲሞስ በዚህ ዘመን ቢኖር በእኛ ዘመን ቢኖር አሁን ብዙ ጊዜ በመጽሐፍ መደብሮች እንደምናየው የስኬት መጽሐፍ ይጻፍ አሉ አይደል ሰባቱ ችግር የለ አሉ የስኬት መንገዶች ስኬትን ለማግኘት እንደዚህ እንደዚህ እየተባሉ ስኬት ላይ የሚያጠነጥኑ መጽሐፍት ኒቆዲሞስ በእኛ ዘመን ቢኖር ትክክለኛ የስኬትን መጽሐፍ መጽሐፍ የሚገባው ሰው ነበረ ኒቆዲሞስ ደግሞ እንደዚህ መጽሐፍ ቢጽፍ የተገባው ሰው ሆኖ የሚገኘው ኒቆዲሞስ ነበር ትምህርት አለው በጣም የተማረ ሰው ነው መምህርነቱ ደግሞ ተጠያቂ እስከ መሆን ምስክርነት ያለው ነው እንዲሁ መምህር መባል ብቻ አይደለም ሁለተኛ ሹመት ነው ሹመቱ በምን ታውቋል ጌታችንን ከመስቀል አውረደው ከኒቆዲሞስ ሳይፈሩ በድፍረት ሳይጠራጠሩ በእምነት ተካሰው የጌታችንን የከበረ ስጋውን አውረደው ገንዘውታል ሲገንዙት ከዮሴፍ ጋር ነው ሴፍና ኒቆዲሞስ የገነዙት አይሁድ ዮሴፍን ይዘው አንገላተውታል ሴፍን አንገላቱ በታምረ ኢየሱስ ዮሴፍን ማንገላታታቸውን ዮሴፍን ለኒቆዲሞስ መተነገሩት ይላል ኒቆዲሞስንም ሳያንገላቱት ግን ዮሴፍን ማንገላታታቸውን ለኒቆዲሞስ ነገሩት ይላልና በሰዎች ዘንድ ክብር የነበረው ሰው ነው ይከበር የነበር ሹመቱ እንዲ እንደማንም አይነት አንዳንድ ሹመቶች ሳይሆን በሹመቱ ትልቅ አገልግሎት የሚሰጥ የሚከበር ሰው ነው ሶስተኛ ባለጠጋ ነው ባለጠግነቱ የሚገለጠው ደግሞ አንዱ ነገር ጌታችንን ሲገንዝ ለግንዘት ያመጣው ቅመም ነው በግንዘት ጊዜ የሚያስፈልጉ የሚደረጉ ነገሮች አሉ እና ያ ቅመም ኒቆዲሞስ ጌታችንን ለመገነዝ ያመጣው ቅመም ለባለጠጎች ብቻ የሚደረግ ድሆች ሲሞቱ በዛ የግንዘት ክብር እንኳን አይከበሩም ያቅመም ቅመም አይገኝም ባለጠጎች ሲሞቱ ብቻ ነው ያ ነገር የሚመጣው እና ኒቆዲሞስ ባለጠጎች ብቻ ሲሞቱ የሚገነዙበትን ግንዘት ለጌታችን መገነዣ የዞት መጣ ባለጠጎች ጋር ብቻ የሚገኘውን ያን ማለት ነው እና ባለጠጋም ነው ሹምም ነው በዚህ ያለ ደግሞ የተማረ ነው እና የተማረ ሰው ሹመትም ያለው እዚህም ላይ ደግሞ በምእመናን በህዝቡ ዘንድ የተከበረ ሰው መሆኑ በእኛ ዘመን ቢኖር እንግዲህ ስኬት እንግዲህ መማር አለ ባለጠግነት አለ ገንዘብን ማግኘት አለ በአግባቡ ከተጠቀምንበት በዚ ላይ ደግሞ ሹመት አለ በአግባቡ መጠቀም አልስልጣን እነዚህ ነገሮች ተሟልተውለት የተገኘ ዛሬ ላይ ቢኖር የስኬት ምስጢር ብሎ መጽሐፍ ቢጽፍ ተቀባይነትና ትክክለኛ ሰው የሚሆን ሰው ነውና ኒቆዲሞስ እነዚህ ነገሮች ሁላ ያል ከመጀመሪያ ያነሳ ነው በኒቆዲሞስ ታሪክ ውስጥ ልንማረባቸው የሚገቡ ያነሳናቸው ነጥቦች አሉ እነዚህን ሁላ ነገሮች ማየት ማስታወስ ያስፈልጋል ማለት ነው በበልጥ ግን ከሚነሱት ነጥቦች አንዱ ከሚገቡት ነገሮች አንዱ አንደኛ ትምህርት ምስክርነትና ስራ ተማረ መሰከረ ሰራ ስለዚህ ቤተክርስቲያን በተመላለስንባቸው ጊዜያቶች ቃል ጊዜ በሰማንባቸው ጊዜያቶች ማደግ አለብን ማደጋ ወደ መመስከር ማደግ አለብን ከዛ በኋላ ደግሞ ስራ ወደ መስራት ማደግ አለብን እና እነዚህ ሶስት ነገሮች በኒቆዲሞስ ህይወት ውስጥ ታሪክ ውስጥ የተነገሩ የተነሱ ናቸውና እጅግ በጣም ብዙ ነው በዚህ ሳምንት ውስጥ ይሄ ለሰንበቱ የተሰጠ ትምህርት ነው ሳምንቱ ሙሉ ኒቆዲሞስ በሚል ርዕስ መምራ ሲያስተምሩ እግዲህ መዝሙረም አለ ምስጢራትም ይመሰጠራሉ በዚህ ሳምንት ውስጥ ስለ ኒቆዲሞስ አብዝተን አስፍተን ከእርሱም ከዚህ ደግ ሰው የምንማርበት የሆን ዘንድ እግዚአብሔር አምላክ ይፍቀድ ይርዳንም እግዚአብሔር አምላክ ጾሙን እዚህ እንዳደረሰን አሁንም ደግሞ በሰላም አስፈጽሞ ለብራነ ተንስየው እንዳደረሰን ፈቃዱ ይሁን የሰማንም በልቡናችን ያሳድርብን ይቆየን ነፍስ አወቁ ከፈጣሪ ታረቁ እግዚአብሔርን ጠብቁ ነው ዲያብሎስ ልዩ ልዩ ፈተና እግዚአብሔር ይጠብቀንላችንን ከይብሳታ ከይብሰታ ወደ ለምላሜነት እንሽጋግረበት ያርግልን ይቆየን ወሰባት ለእግዚአብሔር